እግዚአብሔር ልዩ ነው፣ ኃያል አምላካችን ልዩ ነው። ኃያል አምላካችን ሞትን ድል የነሳው ልዩ ነው። ሞትን ድል የነሳው ልዩ ነው። ለእኔስ ልዩ ነች ድንግል ማርያም፣ ለእኔስ ልዩ ነች እመብርሃን። ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ጠዋት ለምልማ ማታ ጠፋች፣ የሰው ሕሊናን እያባባች። ዓለም ምኗ ነው የጣፈጠን እያሳሳቀ የወሰደ? የኛ ጌታ የኛ መድን በቸርነት ታደገን። እኛ እንደሆንን ኃይል የለንም፣ በቸርነት ታደገን። እኛ እንደሆንን ኃይል የለንም። ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ቢያግዘኝ ፍቅርህ። ምን አይነት ፍቅር ነው አንተ ለኔ ያለ? ምን ይከፈልሃል ለፍጹሙ ፍቅር? በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ለጠላት ክንዱ ብርቱ ኃያል ነው፣ ሕዝቡን ሲመግብ እጁ ሰፊ ነው። የማያልቅበት ቸር እረኛ ነው እግዚአብሔር። አለኝታችን ድንቅ ነው እግዚአብሔር። አለኝታችን ድንቅ ነው እግዚአብሔር። ግሩም ቻይ ነው ኃያል ነው። ከዳዊት አብራክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ። በውርደት አንገቱን ቀብሮ ዝምታ በወረረን። በወደቅን ማቅ ለብሰን ቸርነቱ በስቶ ግን እመቤታችንን ሰጠን። ቸርነቱ በስቶ ግን እመቤታችንን ሰጠን። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በተለየ መልኩ ይህንን ቪዲዮ ለዘማሪ ይልማ ኃይሉ እንድታደርሱልኝ እፈልጋለሁ።
እንደምትተባበሩኝም ተስፋ አድርጋለሁ። ያው ስለምወደው ነው። በብዛት ጾም ሲመጣ በተለይ አብይ ጾም ሲመጣ የተለመዱ በማህበረሰቡ ዘንድ በምዕመኑ ዘንድ ማለቴ ነው የተለመዱ ዘማሪያን የተለመዱ መዝሙሮች ትዝ ይሉናል። ብዙ ሰዎች ኪነ ጥበብን ይልማ ኃይሉን፣ ታደለ ፊጣን፣ አለም ዋጋን ሌሎችንም ብዙ የጥንት ዘማሪያንን እና የንስሐ ዘማሪያንን የንስሐ መዝሙሮችን እናስታውሳለን። የኔ ደግሞ ከሁሉም በተለየ መልኩ ይልማ ኃይሉን አስታውሳለሁ። ጾም ሲመጣ አብይ ጾም በተለይ አብይ ጾም ሲመጣ ይልማ ኃይሉ ነው ትዝ የሚለኝ። የይልማ ኃይሉ መዝሙሮችን ነው በብዛት እያጠናሁ እየዘመርኩ ሰንበት ትምህርት ቤት ውስጥ እያስጠናሁ መንፈሳዊነትን እንድለማመድ የሆንኩት። ይልማ ኃይሉ ትዝ ሲለን ደግሞ በጾሙ ምክንያት ይልማ ኃይሉ ደግሞ ትዝ ሲለን ተያይዞ አንቺ ሆዬ ትዝ ይለናል ማለት ነው። በብዛት የይልማ ኃይሉ መዝሙሮች አንቺ ሆዬ ላይ ትኩረት ያደርጋሉ። ለምሳሌ ከቁጥር 1 መዝሙሩ እስከ 5 እንኳ ያሉትን ብናይ ዛሬ ዝም ብዬ አለፍ እያልኩ ከ1 እስከ ቁጥር 5 ከቁጥር 1 እስከ ቁጥር 5 ያሉ የይልማ ኃይሉ የመዝሙር ካሴቶችን ብቻ አይቼ በብዛት ዘምራቸው የኖርኳቸው መዝሙሮችን ስፈትሽ በክራር አብዛኞቹ አንቺ ሆዬ ናቸው። አሁን እንኳ ከዘመርኳቸው ባሻገር እንደ ለዚህ ለኃጢአት ሕግ ተወለደ፣ ስለ ቸርነትህ፣ ከወገኔ ጋራ፣ ስምህ በሁሉ፣ ወንበዴ ነበርኩኝ፣ ስሜ ተለውጦ፣ አማን በአማን፣ ባለጸጋ እመቤት፣ የአብ ቃል አክብሮሽ በጣም ብዙ ናቸው። ብርሃን ወጣ ከመስቀሉ፣ እሰይ እሰይ፣ እናምናለን በአብ፣ ይሁንና እመኑ ሰዎች፣ የመስቀሉ ፍቅር በብዛት ዘማሪያን በየመድረኩ የሚዘምሯቸው ናቸው። ኑ ተመልከቱልኝ፣ ኪዳነ ምሕረት እናቴ፣ ጌታ ሆይ ተሰቀልክ ወይ፣ የተወደደ ስምሽ ማርያም፣ ሌሎችም ከዳዊት አብራክ፣ ክርስቶስ ታረቀን፣ እነዚህን የመሳሰሉ ከቁጥር 1 እስከ 5 ባሉት መዝሙሮች ውስጥ እነዚህም ሁሉ ለማግኘት ችያለሁ። በአንቺ ሆዬ የሚዘመሩ እጅግ በጣም የምወደው ዘማሪ ነው። መዝሙሮቹን በሙሉ እወዳቸዋለሁ። ብዘምራቸው የማይሰለቹኝ መዝሙሮች ናቸው። የተከበርክ ይልማ ኃይሉ፣ ዘማሪ ይልማ ኃይሉ እናመሰግናለን። እግዚአብሔር እድሜና ጤናን ጨምሮ ይስጥህ። መልካም የበረከት ጾም ያደርግልህ። ሰላም ሁኑልኝ። እንዳልኩት አድርሱልኝ።